ሰላም የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በእያላችሁበት ይብዛላችሁ። ዛሬ እንደገና በዚህ የቴሌቪዥን መስኮት የቀረብኩበት ዋና ዓላማ የፊታችን እሁድ ማለትም ጥቅምት 30 በመቅደሳችን ስለሚኖረው ፕሮግራም አጭር መረጃ ወደናንተ ለማድረስ ነው። እግዚአብሔር እንግዲህ በድንቅና በተአምራት ጥቅምት ኖር አስጨርሶናል። እንደተናገረን በመንፈስ ቅዱስም የትንቢቱን ቃል እንደተናገረን የፈውስ ወር ሆኖ አልፏል። እግዚአብሔር የተባረከ ይሁን። በግልም እንደ ቤተሰብ እንደ ቤተ ክርስቲያን የተፈወስንበት የእግዚአብሔርን ፈውስ የተቀበልንበት ወር ሆኖ አልፏል ማለት ነው። ስለዚህ የፊታችን እሁድ ማለዳ አስደናቂ የሆነ ልዩ የምስጋና ፕሮግራም ይኖረናል። መጽሐፍ ቅዱስ ላይ ዳዊት ሲናገር መዝሙር 103 ቁጥር 1 ጀምሮ ሲናገር ነፍሴ ሆይ እግዚአብሔርን ባርኪው አጥንቶቼም ደግሞ የተቀደሰ ስሙን ባርኩት ይላል። ስለዚህ እግዚአብሔር በዚህ ወር በግል እንደ ቤተሰብ እንደ ቤተ ክርስቲያን ጥቅምት ወርን የፈውስ ወር አድርጎት አልፏል ማለት ነው። በዚህ ወር ያልተደረገለት ሰይጣን ብቻ ነው። እግዚአብሔር አምላክ ለሁላችን አድርጎልናል። መጽሐፍ ቅዱስ እንደሚናገር ያልተደረገልህ ምን አለ ነው የሚለው፣ ከተደረገልህ ደግሞ ስለምንስ እንዳልተደረገልህ ትሆናለህ ይላል። ስለዚህ ሆሳዕና በአርያም የምንልበት የናዝሬቱ ኢየሱስ ክርስቶስን የምናከብርበት በዚህ ወር እግዚአብሔር ጠብቆናል፣ ሰርቶልናል፣ በሮችን ከፍቶልናል፣ ፈውሶናል፣ አቅራቦትን እግዚአብሔር አድርጎልናል። ያላደረገልን ነገር የለም። ስለዚህ ለዚህ አምላክ ለሰራው እግዚአብሔር መልስ የምንሰጥበት የምስጋና ማለዳ ይሆናል። ስለዚህ ሁላችሁም እግዚአብሔር አምላክን በዚህ ማለዳ ተገኝታችሁ እንድታመሰግኑት ጥሬን አስተላልፋለሁ። በዚህ አጋጣሚ መናገር የምፈልገው ወሩን መጀመር ወራችሁን ለመጨረስ ዋስትና አይሆናችሁም። መጀመር መጨረስ አይደለም፣ አስጀምሮ የሚያስጨርስ እግዚአብሔር ብቻ ነው። ስለዚህ አንድን ወር ጀምራችሁ ከጨረሳችሁ እግዚአብሔር ከእናንተ ጋር አለ ማለት ነው። ይህንን ያደረገውን እግዚአብሔርን ልትባርኩት፣ ልታመሰግኑት፣ ደግሞም ቅኔና ውዳሴ ልታቀርቡለት ይገባል። ጌታ ኢየሱስ ክርስቶስ በአንድ ስፍራ 10 ለምጻሞችን ፈወሳቸው፣ ሂዱና ራሳችሁን ለካህን አሳዩ አላቸው። 10ሩም ሄዱ፣ የተመለሰው ግን አንዱ ነው። አንዱ ሲመለስ ኢየሱስ ክርስቶስ ይህን ጥያቄ ያቀረበለት 9ኙ ወዴት አሉ አለው። ስለ 9ኙ ሳይሆን ስለ ራሱ መልስ ሰጠ ያ ሰው ማለት ነው። ስለዚህ እሁድ ማለዳ እግዚአብሔር በዚህ ወር ስላደረገልን ነገር ሁሉ መልስ የምንሰጥበት ማለዳ ይሆናል። ሁላችሁም በዚህ የሆሳዕና ማለዳ ተገኝታችሁ እግዚአብሔር አምላክን ከእኛ ጋር አክብሩት። መጽሐፍ ቅዱስም እንደሚናገር በዛ ማለዳ እንደገና አስደናቂ ጉብኝትን እግዚአብሔር ያደርጋል። መጽሐፍ ቅዱስ ምስጋና የሚገባው እግዚአብሔርን እጠራዋለሁ ከጥላቶቼም ደግሞ እድናለሁ ነው የሚለው። ስለዚህ በዛም ማለዳ እግዚአብሔርን ሆሳዕና በአርያም ስንል እግዚአብሔር እንደገና ይጎበኘናል። ሁላችሁም በዚህ ቀን ተገኙ፣ ሰዎችን ጋብዙ። እግዚአብሔር አምላክ ይባርካችሁ። እንደተባረካችሁ ቆዩ። ሻሎም።